ይህ የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ክቡር ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል አባታችን ትምህርተ ወንጌል ይሰጡናል። ወደ አባታችን ወስዳቸዋለሁ። በጽሞና ሆናችሁ መርሃ ግብሩን ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን አደራችሁ? እንኳን አደረሳችሁ። የዛሬው የትምህርታችን ርዕስ በእኔ ያመነ ሰው ቢሞት እንኳ ሕያው ይሆናል። ምን ይሆናል? አዎ፣ ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ያለውን ኃይለ ቃል ነው ዛሬ የምንማረው። ባጭሩ በዚህ ላይ ሶስት ነገሮችን ተናግሬ አበቃለሁ። የመጀመሪያው ማመን። አምናችሁ ነው የመጣችሁት? ከልባችሁ ነው የመጣችሁት? እንደ እምነታችሁ ይደረግላችሁ። ክብር ምስጋና ለመለ አዎ፣ ያመነ ሰው ስለሚድን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤም ሕይወትም መንገድም እኔ ነኝ ብሏል። በእኔ ያመነ ደግሞ አይሞትም። ሞት የምንለው የትኛውን ሞት ነው ንገሩኝ? አዎ፣ በኃጢአት ዘላለም ሞት ነው። ይህኛው ሞት እረፍት ነው የሚባለው። የምን እረፍት ይባላል? የሥጋ እረፍት። ሞተ ሞተች ከተባለ ግን ዘላለማዊ ሞት አለ። የት? በእግዚአብሔር መንግሥት፣ በእግዚአብሔር ፍርድ ሞት አለ። ያ ሞት ዘላለም ነው። ከዛ ለመዳን ነው የመጣ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ከዘላለም ሞት ለመዳን፣ ከዘላለም ሞት ነፃ ለመውጣት ነው እዚህ የመጣ ነውና የአባታችን በረከት ይደርብን። ስለዚህ የመጀመሪያው እምነት ነው። እምነት የሚታይ አይደለም። እምነት የሚጨበጥ አይደለም። እምነት የሚዳሰስ አይደለም። ስለዚህ ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ እምነት ከማይዳሰስ እምነት ከሚታይ አይደለም። ሳያዩ ደግሞ የሚያምኑ ብፁዓን ናቸው አይደለም ወገኖች? ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 20 ላይ እንዲህ አለ፣ ቶማስ ስላየኸኝ አመንከኝን? ሳያዩኝ የሚያምኑብኝ ምንድን ናቸው? ብፁዓን ናቸው። ክብር ምስጋና ለመድኃኒዓለም። ሳያዩ የሚያምኑ ናቸው። ከማይታይ ከማይዳስ ከማይጨበጥ ነገር ሆነ እምነት። እግዚአብሔርን ያየው አለ እንዴ? አለ ወይ? ንገሩ። የዮሐንስ ወንጌል ምዕራፍ 17 ላይ እግዚአብሔር አብን ያየው አንድንስ እንኳን የለም ይላል። ማንም አላየውም ይላል። ስለዚህ እምነትም ደግሞ አይታይም። ሳይ ሳናይ ሳንጨብጥ ሳንዳስስ እንዲህ ካልሆነ ብለው የሚጠራጠሩ ሰዎች የእግዚአብሔር መንግሥት ወራሾች አይደሉም። ስለዚህ እኛ ኢትዮጵያውያን ሳናይ አምነናልና ደስ ይበላችሁ። ክብር ምስጋና ለምን። የሐዋርያት ዓይን ዓይናችን ሆኖ፣ የሐዋርያት ጆሮ ጆሮአችን ሆኖ፣ የሐዋርያት ድምፅ ድምፅ አድርገን መልኩን መልክ አድርገን ከእርሱ ጋር እንዳለን ሆነን ዛሬ አምነናል። ክብር ምስጋና ለመድኃኒዓለም ይሁን። ከእርሱ ጋር እናንተ ያያችሁትን ሊያዩ ተመኙ አላዩም፣ እናንተ የሰማችሁትን ሊሰሙ ፈለጉ አልሰሙም ተብለዋል። ስለዚህ እኛ ግን እናምናለን። እንደ ሐዋርያት ጌታ ኢየሱስ ክርስቶስ ከእኛ ጋር እንዳለ ከሐዋርያት ጋር እንደሚገባ እንደሚወጣ እንደሚቀመጥ እንደሚውል እንደሚያድር ጌታ ኢየሱስ ክርስቶስ በስሜ ሁለትም ሶስትም ሆናችሁ ብትቀመጡ ብትሰበሰቡ እኔ በመካከላችሁ እገኛለሁ አለ። ክብር ምስጋና ለመድኃኒዓለም። ይሄን ነው እንግዲህ እምነት የምንለው። አዎ ማመን፣ አዎ ያለ ጥርጥር ነው። ማመን ያለ ክህደት ነው። ማመን በእውነት ነው። በእውነት ስናምን ደግሞ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ነው።
ባጭር ቁመት በጠባብ ደረት ተወስኖ ዓለምንና እኔንና እናንተን ለማዳን መምጣቱን ማመን ነው። ክብር ምስጋና ለመድኃኒዓለም። ሊያድነን መጥቷል፣ ሊያድነን ተወልደዋል፣ ሊያድነን ዞሯል፣ ሊያድነን እኔና እናንተን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከመቤታችን ከቅድስተ ቅዱሳን ከድንግል ማርያም ነው ፍጹም ሰው ፍጹም አምላክ ሆኖ አድኖናል። ደስ ይበላችሁ፣ እግዚአብሔር ይመስገን። እምነት ሲባል ይሄ ነው። ማመን ያስፈልጋል። እምነት ጥርጥር አይደለም። እምነት አዎ፣ ቅዱስ ጳውሎስ በገላትያ 3 ቁጥር 1 ላይ እንዲህ የሚል ኃይለ ቃል እናገኛለን። እናንተ በሉ እስቲ የገላትያ ሰዎች ሆይ ጌታ ኢየሱስ ክርስቶስ እለት እንደተሰቀለ ሆኖ ባይናችሁ ፊት ተስሎ ነበር፣ እንዳታምኑበት ማናዚም አደረገባችሁ አለ። ክብር ምስጋና ለመድኃኒዓለም ይሁን። ኢየሱስ ክርስቶስን በልቡ ያልሳለ በአእምሮው ያልጻፈ እለት እንደተሰቀለ ሆኖ የማያይ አይን እምነት አይባልም። ለእኛ ተሰቅሎልን አልተሰቀለልን፣ ለእኛ ሞቶልን አልሞተልን፣ በሱ ቁስል ተፈውሰን አልተፈወስንም፣ በሱ ሞት እኛ ህይወት አግኝተናል አላገኘንም። ክብር ምስጋና ለመድኃኒዓለም። እምነት ይሄን በእኔ ያመነ ሰው ፍጹም ሰው ፍጹም አምላክ መሆኔን ያመነ ሰው ያልተጠራጠረ ሰው በማቴዎስ ወንጌል ምዕራፍ 21 ቁጥር 21 ላይ አዎ በፍጹም ልባችሁ አምናችሁ ባትጠራጠሩ የለመናችሁትን ሁሉ አደርግላችኋለሁ ይላል። ክብር ምስጋና ለመድኃኒዓለም። ይሄ ነው እንግዲህ እናቡን አጼ ዮሐንስን ዛሬ ለእረፍት ያበቃችሁ። ከዛ ከእስራኤል አገር ብዙዎቹ አይሁዶች አላመኑበትም፣ ኢየሱስ ክርስቶስን አልተቀበሉም። ግማሾቹ ነቢይ ነው አሉ፣ ግማሾቹ ሰው ነው ፍጡር ነው አሉ፣ ግማሾቹ አማላጅ ነው አሉ። ሁሉ ወጥተው ሲቀሩ ያመኑበት ደግሞ ወደ እሱ መጡ። ደስ ይበላቸው። ክብር ምስጋና ለመድኃኒዓለም። አዎ ከነዛ ተለይተው በጌታ በኢየሱስ ክርስቶስ አምነው ለዛሬው ፈውስ ለዛሬው ድህነት ለዛሬው ዘላለማዊ እረፍት አባታችን ተጠሩ። ክብር ምስጋና ለመድኃኒዓለም ይሁን። ብዙ ተጠርተዋል። አይደለም እንኳን ብዙ ክርስቲያኖች ቀርቶ ጲላጦስ በጌታ ኢየሱስ ክርስቶስ ላይ ፍርድ የወፈረደው እንኳ እሱ ለክርስቶስ በሰማዕትነት አርፏል ይላል መጽሐፍ። ክብር ምስጋና ለመድኃኒዓለም ይሁን። በሰማዕትነት እምነት ከሌለን ጎደሎ እምነት ከሆነ ግን አስቸጋሪ። ጌታ ኢየሱስ ክርስቶስ እምነት የጎደላቸውን ገስጿቸዋል። እናንተ እምነት የጎደላችሁ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼስ ድረስ እታገሳቸዋለዋል? ምንድን ነው የጎደለን ጌታ ሆይ አሉ። እምነት ይጎላችኋል። ምን ይጎላችኋል? ምን ይጎላችኋል? እምነት። ከዛ በኋላ ብልጦች ናቸው እነሱ አይደለም። መንፈስ ቅዱስ አመለከታቸውና እንዲህ አሉ፣ ጌታ ሆይ እባክህ እምነት ጨምርልን አሉ። ምን ጨምርልን? እስቲ እምነት ጨምርልን በሉ ባካችሁ። እምነት ጨምርልን በሉት እስቲ። አምላካችሁ ይጨምርልን አይጨምርልን? እምነት ጨምርልን በሉት። ክብር ምስጋና ለመድኃኒዓለም ይሁን። አዎ እምነት ይጨምርልን። ያስፈልገናል አያስፈልገንም? ሐዋርያት እምነት ጨምርልን አሉት። አዎ እምነት ያለው ሰው ስለሚድን፣ እምነት ያለው ሰው ከፈተና ስለሚድን፣ እምነት ያለው ሰው ዘላለማዊ ሕይወት ስለሚያገኝ፣ አዎ እምነታችን ግማሽ እንዳይሆን እምነታችን ሙሉ እንዲሆን። አዎ በቤታችን ውስጥ ብዙ ያስቀመጥናቸው ጣዖቶች ሊኖሩ ይችላሉ። ይሄ ጨሌውን፣ ቆሌውን፣ ጠንቋውን፣ አስማተኛውን፣ መተተኛውን፣ ምናምንቴውን እያመለክ ኢየሱስ ክርስቶስን እናመልካለን ማለት ይቻላል? ይቻላል ወገን። አድባር ማለት ቤተ ክርስቲያን ነው። አድባር ወአውግር አድባራት አድባር ብዙ ቤተ ክርስቲያን። አድባር ድንጋይ፣ ዛፍ፣ ምናምንቴ አይደለም። እዛ እየተሰበሰብን ቁቲት እያሰርን ሽቶ እየረጨን ቅቤ እየቀባን እኔ እግዚአብሔርን አመልካለሁ ማለት ይቻላል? ይቻላል ወይ? በዶሮ ጠጉር፣ በበግ ጠጉር፣
በእንስሳት እግር አዎ ለሰይጣን ግብር እየገበርን እግዚአብሔርን አመልካለሁ ማለት ይቻላል? አይቻል። በከሌ ውቃቢ፣ በከሌ ዛር፣ በከሌ መተት፣ በከሌ እንትና እያልን እግዚአብሔርን ማመልክ ይቻላል? ከዚህ ወጥቶ ነው ክርስቶስ ሰይጣን ከኋላ ያሂዳለው። ክብር ምስጋና ለመድኃኒዓለም ይሁን። አንተ ሰይጣን በሉስ ይውላችሁ ከኋላ ያሂድ በሉት። ክብር ምስጋና ለመድኃኒዓለም ይሁን። አዎ ያመነ ሰው ሰይጣንን ያሸንፋል። ያመነ ሰው ጉዳዩ ይፈጸምለታል። ያመነ ሰው አይጠራጠርም። ያመነ ሰው በጎን ሌላ እምነት የለውም። ያመነ ሰው ቀጥ ያለ እምነት አለው። ክብር ምስጋና ለመድኃኒዓለም ይሁን። አዎ አቡነ እጨጌ ቅዱስ ዮሐንስ ከለመኑት ልመና አንዱ ጌታዬ፣ አምላኬ፣ ፈጣሪ ኢየሱስ ክርስቶስ ወይ እነዚህ በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ያመኑ ምእመናንን ማርልኝ አሉት። ክብር ምስጋና ለመድኃኒዓለም። እነዚህ በኢትዮጵያ ኦርቶዶክስ አዎ ኦርቶዶክስ ማለት ቀጥ ያለ የቀና ማለት ነው። ቀጥ ያለ ያልተንጋደደ ተዋህዶ ስጋ ለብሶ ተዋህደ ስጋ ለበሰ ተዋህዶ ሰው አምላክ ሆነ አምላክ ሰው ሆነ ማለት ነው። ክብር ምስጋና ለመድኃኒዓለም። ለዚህ ነው እነዚህ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ተከታዮችን ማርልኝ አሉት አባታችን አቡነ ዮሐንስ። ክብር ምስጋና ለመድኃኒዓለም። እጥፍ አርጌ እምርልሃለሁ አላቸው። ክብር ምስጋና ለእልፍ እልፍ። የሚገርም ነገር ነው በእውነት። እግዚአብሔር የተመሰገነ ይሁን። ስለዚህ እምነታችን ወልድ ዋህድ ብለን አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ራጺ፣ አብ ግብሩ መውለድ፣ ወልድ ግብሩ መወለድ፣ መንፈስ ቅዱስ መስረጽ ብለን የአብን የወልድን የመንፈስ ቅዱስን አንድነትና ሶስትነት የአብ አባትነት የወልድ ልጅነት የመንፈስ ቅዱስ ሰራጺነት ይህንን አጽድቀን በወልድ ዋህድ ብላ የምትኖር ኦርቶዶክስ ተዋህዶ ሃይማኖታችን ለዚህ ያቆመን ክብር ምስጋና ይድረሰው። ለዚህ ነው ወገኖች እኛ ኢትዮጵያውያን በመንፈስ ቅዱስ ስብከት ያመንነን። ደስ ይበላችሁ፣ እግዚአብሔር ይመስገን። በመንፈስ ቅዱስ ስብከት በመንፈስ ቅዱስ መልእክት ያመንነን እኛ ኢትዮጵያውያን። ሌሎች ሀገሮች ግን ሐዋርያትን ገፈው እንደ ሽንኩርት ከትፈው ደማቸውን አፍሰው ብዙ መስዋዕት ተከፍሎ አምነዋል። ነገር ግን ኢትዮጵያውያን በኢትዮጵያው ጃንጀረባ አማካኝነት በሐዋርያት ሥራ ምዕራፍ 8 ቁጥር 26 እንደተጻፈው ለኢትዮጵያው ጃንጀረባ እንደተጻፈው እነሆ ፊልጶስ ተልኮለታል። ደስ ይበላችሁ፣ ክብር ምስጋና። በዚህ መንገድ ሂድ፣ ኢትዮጵያዊው መጽሐፍ ቅዱስ ሲያነብ ታገኘዋለህ። እነሆ እሱን አጥምቀው፣ መንፈስ ቅዱስ ይመራሃል፣ ተፈቅዶለታልና ዝም አትበለው አለው። ክብር ምስጋና ለመድኃኒዓለም። ታዲያ ያ ከነ እስጢፋኖስ ጋር የተመረጠ ሰባተኛው ፊልጶስ፣ አዎ እስጢፋኖስ ከተገደለ በኋላ ተበትነው በአዘጦን ያ ፊልጶስ ነበር። በኖ በመንፈስ ቅዱስ ተመራ፣ በመንፈስ ቅዱስ ሄደ። ኢትዮጵያዊው በሰረገላ ተቀምጦ የጌታ የኢየሱስ ክርስቶስን ትንቢት ያነብ ነበር። ኢሳይያስ ለኢየሱስ ክርስቶስ የተናገረው እነሆ እንደ በግ ሊታረድ መጣ፣ ባራጆቹ በሸላቾቹ ፊትም ዝም አለ የሚለውን የኢሳይያስን ትንቢት እያነበበ ዛሬ ፌክስቡክ እያነበበ መጣላት ሆነ እንጂ ዛሬ ፌክስቡክ ማጋዜጣ ምናምንቴ እያነበባችሁ እርስ በርሳችሁ መሳደብ ሆነ እንጂ ኢትዮጵያውያን ንባባቸው መጽሐፍ ቅዱስ ነው። ክብር ምስጋና ለመድኃኒዓለም ይሁን። መሳደቢያ መራገጫ ሳይሆን መጽሐፍ ቅዱስ የሚያነቡ ኢትዮጵያውያን፣ ጥንታዊ መሰረታችን መጽሐፍ ቅዱስ ነው። ኢትዮጵያዊ እያነበበ ሲሄድ ፊልጶስ በመንፈስ ቅዱስ እየተነዳ ደረሰና የምታነበውን ታውቀዋለህ አለው። ጌታዬ የሚያስረዳኝ ሳይኖር እንዴት ላውቅ እችላለሁ አለ።
ኢትዮጵያውያን ይህንን እንበል። አሁን ዛሬ መጽሐፍ ቅዱስ አንብቦ ሁሉ ቄስ ሆነ፣ መጽሐፍ ቅዱስ አንብቦ ሁሉ አስተማሪ ሆነ። ምስጢሩ ሳይገባው ፊደል ይቀጥል ትርጉም ይሃዩ። ፊደል ይገላል ትርጉም ያስፈልጋል። አባቶችን መጠየቅ ያስፈልጋል። ፊደል ይገላል ትርጉሙ ካላወቀ። ስንቶች ሞቱ? ስንቶች ከእናታችን ከድንግል ማርያም ጋር ተጣሉ? ስንቶች ከመላእክት ቅዱሳን ጋር ተጣሉ? ፊደል ይገላል ቅዱስ ጳውሎስ ምን ይገላል? ፊደል ይገላል ትርጉም ያዩ። ትርጉም ግን ያድናል። የሚያስረዳኝ ሳይኖር በሉ እስቲ ሁላችሁ፣ እንዴት ላውቅ ይችላል በሉ እስቲ። አዎ ኢትዮጵያውያን ይሄንን አርጉ። ጠይቁ አባቶቻችሁ፣ ጠይቁ ሊቃውንትን፣ ጠይቁ የሚያውቁትን። ሳናውቅ ግን ገደል መግባት አያስፈልግም። ሳናውቅ ግን እስቲ መጽሐፍ ቅዱስ ስታነቡ፣ ለምሳሌ መጽሐፍ ቅዱስ ስታነቡ እንዲህ የሚል ቃል ታገኛላችሁ፣ አይንህ ብታሰናክልህ አውጥተህ ጣላት፣ እጅህ ብታሰናክልህ ቆርጠህ ጣላት፣ እግርህ ብታሰናክልህ ካንተ ቆርጠህ ጣላት ይላል። ምን ማለት ነው? አሁን አይኑን የሚያወጣ ሰው አለ? ብትዋጡም ትጎዳላችሁ። እጁን የሚቆርጥ ሰው አለ? እግሩን የሚቆርጥ ሰው አለ? አያችሁ፣ አባቶቻችን ግን ይህን በትርጉም አስታርቀው አይንህ ሚስትህ ናት አሉ። አይንህ ባልህ ነው፣ እጅህ ልጅህ ነው፣ እግርህ ቤተሰብህ ነው ብለው ተረጎሙት። ክብር ምስጋና ለመድኃኒዓለም ነው። በቤተሰብ ምክንያት፣ በልጅ ምክንያት፣ በሚስት ምክንያት፣ በባል ምክንያት ሃይማኖትህን ከምትለውጥ ሃይማኖትህን ከምትክድ ተለይ ማለት ነው። ሰይፍ ሃይማኖት ናት። በምድር ላይ በሉ ሰይፍን እንጂ ሰላምን ለማምጣት የመጣሁ አይምሰላችሁ። ጌታ ኢየሱስ ክርስቶስ እኮ ነው የተናገረው። የማቴዎስ ወንጌል ምዕራፍ 10 ቁጥር 34 በምድር ላይ በሉ ሰይፍን እንጂ ሰላምን ለማምጣት የመጣሁ አይምሰላችሁ። አባት ከልጁ፣ ልጅ ከእናቱ፣ ልጅ ከአባቱ፣ አማት ከምራቷ፣ ምራት ከአማቷ እለያይ ዘንድ መጣሁ ይላል መጽሐፍ ቅዱስ። ምን ማለት ነው? ምን ማለት ነው? እስቲ ተመልከቱ። ሰይፍ የተባለው የኦርቶዶክስ ተዋህዶ ሃይማኖትህ ናት። ክብር ምስጋና ለመድኃኒዓለም። ሰይፍ ተብሏል። ሰይፍ አባት ከልጁ በምን ይለያል? በምን ይለያል ንገሩ። በሃይማኖት። አማት ከምራቷ በምን ትለያለች? በሃይማኖት። ባል ከሚስቱ በምን ይለያል? በሃይማኖት። ሚስት ከባሏ በምን ትለያለች? በሃይማኖት። አባት ከልጁ በምን ይለያል? በሃይማኖት። ሰይፍ ስለሆነች ሃይማኖት የያዛችኋት ሃይማኖት ሰይፍ ናት። አጠጋግታ የምታኖር አይደለችም። ተመሳሳይ የሆኑ አማኞች መጋባት አለባቸው። ተመሳሳይ የሆኑ አማኞች አብረው መኖር አለባቸው። ስለዚህ ነው በአንድ ቤተሰብ ውስጥ አምላካችን ይህንን ያስቀመጠው። በአንድ ቤተሰብ ውስጥ እናቶች፣ አባቶች፣ እህቶች፣ ወንድሞች የያዛችሁት እምነት በምድር ሰይጣንን ድል የሚያደርግ በሰማይ መንግሥተ ሰማያትን የሚያወርስ ነው። ደስ ይበላችሁ። እግዚአብሔር ይመስገን። በምድር የስናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህንን ተራራ ታፈልሳላችሁ ይላል። ክብር ምስጋና ለመድኃኒዓለም። ተራራ የተባለው ሰይጣን ዲያብሎስ ነው። ተራራ የተባለው ሰይጣን ዲያብሎስ ነው። እሱን ታፈልሰዋለህ፣ ከነ ሰራዊቱ ሌጊዮንን ታጠፋለህ በእምነትህ። ክብር ምስጋና ለመድኃኒዓለም። ያመነ ሁሉ ችግር የለበትም። ኦሪት ዘዳግም ምዕራፍ 30 ቁጥር 19 ላይ በደንብ አንብበት። በፊታችሁ በሉ ሕይወትና ሞትን፣ በረከትና መርገምን፣
እንዳስቀመጠው እወቁ። ሞትም በእጅ ናት፣ ህይወትም በእጅ ናት፣ በረከትም በእጅ ናት፣ መርገምም በእጅ ናት። ወገኔ ለነዚህ ቅዱሳን የተሰጠችው እች ናት። ክብር ምስጋና ለመድኃኒዓለም። ምረጥ ነው። አቅረብኩ ለከ ሳተ ወማይ ደይዴከ አበዘ ፈቀድክ። እሳትና ውሃ አቀረብኩልህ፣ የመረጥከውን ውሰድ፣ እጅህንም ወደዛ ክተት ይላል። ምርጫ በእጅህ ናት አለ እግዚአብሔር። ህይወትም በእጅህ ናት፣ ነፍስህን ለማዳን ስልጣን አለ። ለመሞትም በእጅህ ናት፣ መርገምም በእጅህ ናት። ለመሞት ምን መስራት? ለመሞት ምን መስራት? ተናገሩ። ኃጢአት ለመጽደቅ ዘላለማዊ ሕይወት ለማግኘት ምን መስራት? ጽድቅ ይኸውላችሁ። አቡነ እጨጌ ዮሐንስ ምን መረጡ? ምን መረጡ? ጽድቅን። ክብር ምስጋና ለመድኃኒዓለም። ቅዱሳንን መከተል ነው። ቅዱሳንን ማመን ነው። የቅዱሳን አማላጅነት ለእኛ የተሰጠ ነው። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ላመኑት፣ ለወደዱት፣ ለተከተሉት፣ በሱ ለማይጠራጠሩ ዘላለማዊ ሕይወት ትንሣኤና ሕይወት አምላካችን ኢየሱስ ክርስቶስ ነው። ደስ ይበላችሁ። እግዚአብሔር የተመሰገነ። ስለዚህ አንደኛው እምነት ነው። ሁለተኛው ደግሞ ለአማኞች ለክርስቲያኖች አዋጅ ተነግሯል። እስመ ቀርበቲቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ለማን? ለክርስቲያኖች። ይሄ በቅዱስ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስንመለከት መንግሥተ ሰማያት ወደ እናንተ ቀርባለች፣ እኔ በውሃ ለንስሐ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በእሳት በመንፈስ ቅዱስ ያጠምቃችኋል እያለ ቅዱስ ዮሐንስ መጥምቅ በምድረ በዳ ይሰብክ ነበር። ክብር ምስጋና ለመድኃኒዓለም። አዎ ቅዱስ ዮሐንስ ያጠመቀው የንስሐ ጥምቀት ነው። የልጅነት ጥምቀት ግን ከጌታ ኢየሱስ ክርስቶስ አግኝተናል። ደስ ይበላቸው። እግዚአብሔር ይመስገን። ያመነ የተጠመቀ ይድናል። ይህ የልጅነት ጥምቀት ነው። ክርስትናው የልጅነት ጥምቀት ነው። አንድ ሰው ክርስቲያን ከሆነ በኋላ ዕለት ዕለት የሚታጠብበት ውሃ ያስፈልገዋል። ምን ያስፈልገዋል? ልብሳችሁ ይታጠባል አይደለም? ገላችሁ ይታጠባል አይደለም? ሰውነታችሁን ትታጠባላችሁ አይደለም? ግን ኃጢአት ማጠብ ይችላል? ውሃው ይችላል? መድኃኒቱ ኬሚካሉ ምንድን ነው? አዎ ንስሐ መግባት። አዎ ኃጢአትን መናዘዝ። ለማ እርስ በርሳችሁ በሉ፣ እርስ በርሳችሁ ኃጢአታችሁን ተናዘዙ። እርስ በርሳችሁ ማለት እናንተ ለካህኑ፣ ካህኑ እናንተን ይፈውስ ማለት ነው። እናንተን ያድን ማለት ነው። አንዳንድ ሰዎች አይ ቀጥታ ለእግዚአብሔር መናዘዝ እችላለሁ ይላል። ቁልፉ ግን የተሰጠው ለማን ነው? አንተ ጴጥሮስ ነህ። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም። እንካ የመንግሥተ ሰማያት መክፈቻ ቁልፍ ሰጥቻለሁ አለው። ክብር ምስጋና ለመድኃኒዓለም። ያ ጴጥሮስ ይሄ ካህን ነው። ያ ጴጥሮስ ይሄ መስቀል ነው። ክብር ምስጋና ለመድኃኒዓለም ይሁን። መድኃኒቱ እዚህ ተቀምጧል። አዎ መድኃኒቱ በምድር ያሰራችሁት በሰማይ የታሰረ ይሁን። ያወገዛችሁት፣ የለያችሁት የታሰረ ይሁን። በምድር የፈታችሁት፣ የመንግሥተ ሰማያት ቁልፍ የሰጣችሁት፣ እነሆ መንግሥተ ሰማያት ይግባ ተብለዋል። ክብር ምስጋና ለመድኃኒዓለም። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አዎ አቡነ እጨጌ ቅዱስ ዮሐንስ እንዲህ አሉ። እኔ ደካማና ኃጢአተኛ ነኝ፣ ብዙ ኃጢአት ሰርቻለሁ። አባቴ አምላኬ ፈጣሪ፣ እነሆ በፊትህ መጥቻለሁ። እባክህ ይቅር በለኝ።
እባክህ ማረኝ ብለው ጸለዩ ይላል። ክብር ምስጋና ለመድኃኔዓለም። አያችሁ፣ ቅዱሳን ራሳቸውን ዝቅ ነው የሚያደርጉ። አቡነ ተክለ ሃይማኖት እንደ መላእክት ስድስት ክንፍ አውጥተው በቅተው ሳለ ለሰው አበራሁ ለራሴ ጭን ግን ጨለምኳል። አንባችኋል ይሄን ገድል። ጻድቃን ራሳቸውን ዝቅ ያደርጋሉ። ጻድቃን ስለ ኃጢአታቸው ያለቅሳሉ። ጻድቃን እኔ ጻድቅ ነኝ አይሉ፣ እኔ ኃጢአተኛ ነኝ ይላሉ። እምናውቀውም ኃጢአታችንን ስለሆነ አናውቅም። እንዲህ ኃጢአታችን ጽድቃችንን ግን ማን ያውቃል? ጽድቃችንን እግዚአብሔር ያውቃል። እኛ ግን የምናውቀው ኃጢአታችን። ስለዚህ አዎ ቅዱሳን የሚለምኑት ሁልጊዜ ስለ ኃጢአት ስርየት ነው። ራሳቸውን ዝቅ አድርገው ታዲያ ጌታ ኢየሱስ ክርስቶስ እንዲህ አላቸው፣ አንተ በዘመን ሁሉ እኔን ደስ አሰኝተኸኛልና በመንግሥተ ሰማያት ደስ አሰኝሃለሁ አላቸው። ክብር ምስጋና ለበደ ደስ አሰኛል። በንስሐ ሕይወት ውስጥ የሚኖር ሰው በንስሐ ተጸጽቶ ተመልሶ የሚኖር ሰው እግዚአብሔርን ደስ ያሰኛል። ደስ ይበላቸው፣ እግዚአብሔር ይመስገን። በንስሐ ውስጥ እንኖር። ቅዱሳን በንስሐ ውስጥ ይኖራሉ። በረሃብ ውስጥ፣ በጥም ውስጥ፣ በስግደት ውስጥ፣ በጸሎት ውስጥ ተጠምደው ሌሊትና ቀን 24 ሰዓት እግዚአብሔርን እየለመኑ ይኖራሉ። ወገኖች፣ እኛም እስቲ በንስሐ ራሳችንን እንጠይቅ። እስቲ በንስሐ ራሳችንን እንጎምኘው፣ እንጠይቀው። ከሳሽ ሳይኖር ሌላ ከሳሽ አያስፈልግም። እኛ ራሳችንን መክሰስ አንችልም? እንችላለን? አንችል። ሰው የከሰሳትንማ አይታችኋል። በዮሐንስ ወንጌል ምዕራፍ 8 ቁጥር 1 ላይ እንዲህ ይላል፣ አንዲት ዝሙት ስትሰራ የተገኘች ሴት ነበረች ይላል። እና እጅና እግሯን አስረው ድንጋይ ተሸክመው ብዙ አይሁዶች ብዙ ሰዎች ሊከሰዋት ሊወግሯት በድንጋይ ሊገሏት መጡ ይላል። ከዛ በጌታ ፊት አቆሙና ይኸው እቺ ሴት ስትበድል ኃጢአት ስትሰራ አግኝተናታል። ሙሴ እንደነዚህ ያሉት በድንጋይ ተወግራት ትሙት ብሏል። አንተ ስለዚህ ሴት ምን ትላለህ? ጎንበስ ብሎ መሬት ላይ ኃጢአታቸውን ጻፈ ይላል። ቀና አለና እንዲህ አላቸው፣ ከእናንተ በል ውስጥ ይውላችሁ ከእናንተ ኃጢአት የሌለበት ሰው መጀመሪያ በድንጋይ ይምታት አላቸው። በምን ይምታት? በምን ይምታት? እስቲ አሁን ከዚህ ውስጥ ኃጢአት የለብኝም ብሎ ድንጋይ የሚወረውር ሰው አለ ወይ? ንገሩኝ። ንጹሕ ሰው አለ እዚህ ውስጥ? ከኔ ጀምሮ አይገኝም። ስለዚህ እናቶች፣ አሁን ሁሉም ሲባንን የሰራው ኃጢአት አስታወሰ። እኔም ይሄን ሰርቻለሁ እያለ ሁሉም ተመልሶ ሄደ። ሴትዮዋ ብቻዋን ቀረች። ቀና አለና አያት። ጌታ አንቺ ሴት ከሳሾችሽ ወዴት አሉ አላት። እስቲ በሉ ሁላችሁ፣ አንቺ ሴት ከሳሾችሽ ወዴት አሉ? ስለዚህ የሌላ ሰው ክስ አትጠብቁ። ሌላ ሰው እንዲከሳችሁ አትፈልጉ። እራሳችሁን እራሳችሁ ክሰሱት። ጌታ ሆይ በድያለሁ፣ ግን ከሳሾች የሉም አለች። ምን አለች? ከሳሾች የሉም፣ ሁሉም ሄደዋል አለች። ኡቂ ታብስ ያላት ከዛሬ ጀምሮ ወደ ቀድሞ ኃጢአትሽ በደልሽ እንዳትመለሽ እኔም አልፈርድብሽም፣ በሰላም ወደ ቤትሽ እያላት። ክብር ምስጋና ለመድኃኔዓለም። ይሄ ነው የአዲስ ኪዳን ምህረት። ይሄ ነው የአዲስ ኪዳን ዘመን፣ የይቅርታ የይቅርታ የምህረት ዘመን። ንስሐ እንዲህ ታደርጋለች። ንስሐ በጌታ ፊት ገብታለች፣ ተከሳለች። እኔም አልፈርድብሽም። እስቲ በሉ ሁላችሁም፣ እኔም አልፈርድብሽም በሉ፣ በሰላም ወደ ቤትሽ ሂጂ። የጻድቁ በረከት ይደረባችሁ። ክብር ምስጋና ለመን ኃጢአት የሚደመስስ ስለሆነ። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ሁላችሁም ሃይማኖት ካላችሁ በንስሐ ኑሩ። ሃይማኖት ካላችሁ ለክርስቲያኖች ንስሐ ያስፈልጋል።
نسعه يسفلقال نسعه هاو مرقم بركات بجنو موت هيوات بجنو نسعه كقبان بيوت منور ادلاتشنو بيوت منور بنسعه منور بنسعه تعطوه منور لكهان هاتياتون تنازو منور ايه هلتن يون سوستن يون نيمك الرشاو الكيدان من هاو الكيدان متبقنو الكيدانن متبقنو እግዚአብሔር አምላካችን ኢየሱስ ክርስቶስ ለያንዳንዳችን ቃል ኪዳን ሰጥቶነ ለያንዳንዳችን የምንድንበትን ቃል ኪዳን ተሰጥቶነ ያባትና የልጅነት ቃል ኪዳን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል እናገኛለን። የእግዚአብሔር ልጆች በሉ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ተሰጣቸው የማልሽ ለመሆን የእግዚአብሔር ልጆች ሆነናል ደስ ይበላችሁ 5500 ዘመን ተፈጽሞ ሰውና እግዚአብሔር ታርቆ የሰው ልጅ ፍጹም ሰው ፍጹም አምላክ ሆኖ ባጭር ቁመት በጠባብ ደረት መጥቶ እኔንና እናንተን መስሎ አክሎ ልብ በሉ እስቲ ልጅነት ሰጠን ክብር ምስጋና ለመድኃኒዓለም ይሁን ከዛሬ ጀምሮ አለ ከዛሬ ጀምሮ ወላጅ እንደሌላቸው ልጆች አልተዋችሁም ልጆች ብያችኋለሁ አለ ክብር ምስጋና ለመድኃኒዓለም ጻድቃን እነዚህ ናቸው ወገን ጻድቃን እነዚህ ናቸው ልጆች ሆነዋል በእምነት ልጆች ሆነ አባት ሆይ እንለዋለን አትሉትም እንዴ ትሉታላችሁ አትሉትም አባት ወይ ራበኝላል ደውም አባት ወይ ችግር ገጠመኝላል አባት ወይ በረደኝላል አባት ወይ ጠማኝላል አባቱ ማስለ ሆነ በሰማያት የምትኖር በሉስቲ አባታችን ሆይ ስምህ ይቀደስ በሉኛለ ክብር ምስጋና ለመድኃኒዓለም ያባት ነው ወገኔ ዛሬ ያለው ያባት ነው ስለዚህ ስልጣኑ የልጅነት ስልጣን ቃል ኪዳን ተሰጥቶናል የልጅነት ስልጣን ተሰጥቶናል አባታችን እግዚአብሔር እንደሆነ እናታችን ድንግል ማርያም እንደሆነች ስልጣን ተሰጥቶናል ክብር ምስጋና ለመድኃኒዓለም እናታችን ማናት ድንግል ማርያም በሏት እስቲ ሁላችሁም ጥሯት ባካችሁ ድንግል ማርያም እናታችን መድኃኒዓለም አባታችን በሉ እስቲ ባካችሁ ድንግል ማርያም እናታችን መድኃኒዓለም አባታችን አይተወንም በሉ ባካችሁ አይተወንም አይደለም አዎ ረሃቡም ይጠፋል ጦርነቱም ይጠፋል ችግሩም ይወገዳል ሁሉም ይቆማል ማዕበሉን ጸጥ ያደርገዋል መድኃኒዓለም ክብር ምስጋና ለመድኃኒዓለም ማዕበሉን ጸጥ ያደርገዋል የኛ ጥርጥር የኛ ክህደት የኛ ኃጢአት የኛ ችግር የዘረኝነት ችግር የጉቦ ችግር የምናምንት ችግር ገጥሞን ነው መከራችን የበዛ ወገኔ ያኔ ጌታ በድግ ሲል ማዕበሉ ጸጥ አለ ይላል ክብር ምስጋና ለመድኃኒዓለም ይሁን ለምን ተጠራጠራችሁ ለምን ፈራችሁ አላችሁ ይህ ማዕበል ዛሬ በቤተ ክርስቲያን ላይ ዛሬ በኢትዮጵያ ላይ የተነሳውን ማዕበል ማን ጸጥ ያደርገዋል ማን ጸጥ ያደርገዋል ለልጆቹ ሲል ማዕበሉን ጸጥ ያደርገዋል ክብር ምስጋና ለሱ ይሁን ለልጆቹ ሲል የሚወዳቸው ልጆች እዚህ ውስጥ አሉ የሚፈልጋቸው ልጆች እዚህ ውስጥ አሉ የሚወዱት ልጆች እዚህ ውስጥ አሉ እንቅፋት የሌለባቸው ልጆች እዚህ ውስጥ አሉ ማን ያውቃቸዋል ማን ያውቃቸዋል አዎ ለነዛ ለሐዋርያት ለልጆቹ ለደቀ መዛሙርቱ ጸጥ በላለው ንፋሱን ጸጥ በላለው ማዕበሉን ጸጥ አለ ክብር ምስጋና ለሱ ይሁን አሁንም የኢትዮጵያ ማዕበል ጸጥ ያድርግልን መከራው ተረባርቦብናል ዓለም በሙሉ ጨክኖብናል የኢትዮጵያ አምላክ አይተኛ የኢትዮጵያ አምላክ አያንቀላፋ የኢትዮጵያ አምላክ ማዕበሉን ጸጥ ያደርጋል ያደርጋል ያደርግም ያደርጋልም እምዬ ማርያም ታውቀዋለች ያደርገዋል ክብር ምስጋና ያስራት ሀገሯን ጸጥ ታደርጋል ልባችሁ ይመለስ ከዘረኝነት ኃጢአት ውጡ ዘረኝነት መከፋፈል መለያየት እንትናነኝ እንትናነኝ አይበቃ ይበቃል አይበቃ ይበቃል አይበቃ
ሰው ስንት ነው? ሰው ስንት ነው? አንድ እኮ ነው ወገኔ፣ ቋንቋ ነው ብዙ። ሰው አንድ ነው፣ አዳም እና ሔዋን ነው። ክብር ምስጋና ለመድኃኒዓለም ይሁን። ሰው አንድ ነው ወገኔ። መከፋፈላችን ከቆመ፣ መለያየታችን ከቆመ፣ አዎ ክህደቱ ከቆመ፣ አዎ አዎ ስርቆቱ፣ ሌብነቱ፣ ውሸቱ ከቆመ ማዕበሉ ጸጥ ይላል ወገኔ። አዎ ማን ያደርገዋል? ማን ያደርገዋል? እኛ የእግዚአብሔር ልጆች ነን። የማ ልጆች ነን? ምን ሰጥቶናል? የምን ስልጣን? የልጅነት ስልጣን ተሰጥቶናል። ክብር ምስጋና ለመድኃኒዓለም። የልጅነት ስልጣን ተሰጥቶናል። ስለዚህ እናቶች አባቶች፣ ታዲያ አባታችን አቡነ እጨጌ ቅዱስ ዮሐንስ እንዲህ አሉ፣ ጌታዬ፣ አምላኬ፣ ፈጣሪ ስሜን የጠራውን ዝክሬን ያዘከረውን ቤተ ክርስቲያን የሰራው መታሰቢያን ያደረገውን ማርልኝ አሉት። ክብር ምስጋና ለመድኃኒዓለም። ማርልኝ፣ እሱም ብቻ አይደለም የምምርልህ፣ አስር ትውልድ ምሬልሃለሁ አላቸው። ክብር ምስጋና ለ አስር ትውልድ ኖ ከመረጥኩት ጋር ቃል ኪዳኔን አደርጋለሁ አለ አምላኬ። ክብር ምስጋና ለመድኃኒዓለም ይሁን። እሱ ሰጣቸው። ዮሐንስ አላቸው፣ ዮሐንስ አዎ አንተን አምኖ ጧፉን፣ ዕጣኑን፣ መባውን፣ ዘቢቡን አዎ በአጠቃላይ ንዋየ ቅድሳቱን ያመጣል፣ ቤተ ክርስቲያንህን የሰራል፣ ያለ ፍርሃት፣ ያለ ጭንቀት፣ ያለ ችግር፣ በግልጽ በፀሐይ መንግሥተ ሰማያት ይግባልህ አላቸው። ክብር ምስጋና ለመድኃኒዓለም። መንግሥተ ሰማያት የሚያስፈራ ባህር ስላለ፣ የሚያስጨንቅ ባህር ስላለ፣ ባህረ እሳት ስላለ ያንን በግልጽ ይለፍልህ አላቸው። ክብር ምስጋና ለመድኃኒዓለም ይሁን። አዎ የሚገርም ነው፣ የሚገርም ነው። አዎ ልጅ ያጣውን ምግብ ያጣውን ልብስ ያጣውን ድሃውን አዎ ምስኪኑን እባክህ ማርልኝ አሉት። እንደ ጠየቅከው አድርጌያለሁ ምሬልሃለሁ አላቸው። ክብር ምስጋና ለመድኃኒዓለም። ነገስታቱ፣ መኳንንቱ በአንተ አምነው በአንተ ቦታ በቤተ ክርስቲያን ቢቀበር ሰማያዊት ኢየሩሳሌም እንዴት እኔ እንደተቀበርኩበት ኢየሩሳሌም ቦታህን አድርጌያለሁ፣ ዳግማዊ ኢየሩሳሌም አድርጌልሃለሁ አላቸው። ክብር ምስጋና ለመድኃኒዓለም። የሚገርም ነው። ይሄ ቦታ ዳግማዊ ኢየሩሳሌም ሆኗል። ደስ ይበላችሁ። ያንተ ቤተ ክርስቲያን በተሰራበት ዳግማዊ ኢየሩሳሌም ይሁንልህ። የተቀበረ ሰው በዛ ቦታ የተቀበረ ሰው ኢየሩሳሌም እንደተቀበረ ይሁንልህ አላቸው። ክብር ምስጋና ለሱ ይሁን። አዎ አዎ፣ እናቴ በእውነት የሚገርም የእናታችን ሳሊለነ ቅድስት እመቤታችንን ሲለምኑ እመቤታችን ከልጇ ጋር ዛሬ መጣች ይላል። ክብር ምስጋና ለመድኃኒዓለም። ድንግል ማርያም መጣች። ከዛስ እልፍ አእላፋት መላእክት፣ አብርሃም፣ ይስሐቅ፣ ነቢያት፣ ዳዊት፣ ጠቅላላ ቅዱሳን ተሰበሰቡ። የአቡነ ዮሐንስንም ነፍስ አቅፎ ሳማት ይላል። ክብር ምስጋና ለመድኃኒዓለም። ሳማት፣ አከበራት። ዘጠኝ የብርሃን አክሊል ሰጣቸው ይላል። ክብር ምስጋና ለማለት ዘጠኝ የብርሃን አክሊል ተሰጣቸው። የብርሃን መላው የብርሃን አክሊል ተሰጣቸው። ስንት አልኳችሁ? ስንት አልኳችሁ? ዘጠኝ የብርሃን አክሊል ተሰጥቷቸዋል። አቡነ እጨጌ ዮሐንስ ክብር ምስጋና ለመድኃኒዓለም ይሁን። ዮሐንስ በስምህ ተማጽኖ ጸልዮ አንተ ድረስልኝ ብሎ የጠራህ እንደ አይን ጥቅሻ እደርስለታለሁ አለ። ክብር ምስጋና ለበለ አንተ በዘመንህ ሙሉ እኔን እንዳገለገልከኝ እኔም በማያልፍ መንግስቴ ደስ አሰኛለሁ አላቸው። ክብር ምስጋና በማያልፍ መንግስቴ። ያን ጊዜ ነፍሱ እንዳትጨነቅ ነፍሱ እንዳትጨነቅ ነፍሱ እንዳትጨነቅ ቅዱስ ዳዊት በመሰንቆ በክራር በበገና ቅዱሳን ከበው ነፍሱን
በደስታ ሐምሌ 29 ቀን ተለየችላል። ክብር ምስጋና ለመድኃኔዓለም። ሊበባ የጻድቅ ሰው አው ሞቱ በእግዚአብሔር ፊት የከበረች ናት ይያሉ አሳረጓት። ክብር ምስጋና ለመድኃኔዓለም። ዛሬ የቅዱስ ዮሐንስ ረፍት ነውና ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ይህ የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። ሐምሌ 29 2013 ዓመተ ምህረት በአዲስ አበባ በተለምዶ ወይራ ሰፈር በሚባለው አካባቢ ገነተ ሰማይ ቅድስት አርሴማ ወእጨጌ ዮሐንስ ቤተክርስቲያን አምርተን የጻድቁ ያቡነ እጨጌ ዮሐንስ በዓለ ረፍትን ምክንያት በማድረግ በንግስ ክብረ በዓሉ ታድመን ነበር። እንገለን ወዳታለሁ እኔ ስናቴን ወዳታለሁ አይሰማም ወዳታለሁ አማላጄ እላታለሁ ቋንቋዬ ነሽ እላታለሁ የምትወዷት አጨብጭቦ የምትወዷት እልል በሎ የታለታ ሀልጃች የታልጃች አይሰማ ዘምሩ ዘምሩ እላውነ ያላች የታልጃች በንግስ በዓሉ ታዲያ ታቦተ ህጉ ከመንበሩ ተነስቶ ዑደት ካደረገ በኋላ በደብሩ ሊቃውንትና በደብሩ ሰንበት ተማሪዎች ያሬዳዊ ዜማ ቀረበ። ሞቶሙሰ ለዛርቃን ህይወቶሙ ሞቶሙሰ ለዛርቃን ህይወቶሙ እስመ ለጻድቅ ይትሌሃል ቀርኑ በክ እስመ ለጻድቅ ይትሌሃል ቀርኑ በክ ስማ ጽድቅ ኮንከ ስማ ጽድቅ ኮንከ ስማ ጽድቅ ኮንከ ዮሐንስ ዮሐንስ ስማ ጽድቅ ኮንከ ዮሐንስ ስማ ጽድቅ ኮንከ። በእለቱ የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን መምህር ወንደሰንና ሌሎችም ጥሪ የተደረገላቸው እንግዶች የተገኙ ሲሆን ከእንግዶቹ አንዱ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ትምህርተ ወንጌል እንዲሰጡ የተደረገ ሲሆን ትንሳኤና ህይወት እኔ ነኝ በሚል በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ያለውን አምላካዊ ቃል መነሻ በማድረግ መጽሐፍ ቅዱሳዊ ትምህርት ሰጥተዋል። የዛሬው የትምህርታችን ርዕስ ትንሳኤና ህይወት እኔ ነኝ የሚል ነው። አዎ ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ያለውን ኃይለ ቃል ነው ዛሬ የምንማረው። ትንሳኤና ህይወት እኔ ነኝ በሉ። በእኔ ያመነ ሰው ቢሞት እንኳ ሕያው ይሆናል። ምን ይሆናል? አዎ በሱ ያመነ ሰው ቢሞት እንኳ በማያመነ ሰው በእግዚአብሔር ያመነ ሰው ቢሞት እንኳ ሕያው ይሆናል። በእኔ ካመናችሁ ነው። ስለዚህ ዛሬ አባታችን ብፁዕ አቡነ ዮሐንስ ዛሬ ያረፉበት የረፍት በዓላቸው ነው። ለዚህ ዕለት ያደረሰን እግዚአብሔር ክብር ምስጋና ይድረሰው። በመቀጠልም ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል
በደብሩ ለሚከናወኑ የተለያዩ የልማት ተግባራት በራሳቸው በኩል ተሸጠው ገቢ የሚሆኑ 5000 ብር የሚያወጡ መጻሕፍትን በመለገስና በደብሩ ለሚከናወኑ የልማት ተግባራት 29 ቆርቆሮ ለመስጠት ቃል ከገቡ በኋላ በክብረ በዓሉ የተሰባሰቡ ምእመናንን ለልማቱ የማስተባበር ሥራ ሰርተዋል። አቡነ ጨዮ ዮሐንስ ቃል ተገብቷል የተባረከ ልጅ ሰጣለ ብሏል እግዚአብሔር እልል በሉ አቡነ ጨዮ ዮሐንስም የተባረከ ልጅ እንዲወልዱ አደርጋለሁ ብሏል ለአቡነ ጨገ ቅዱስ ዮሐንስ ተስየ ነበር እኖ ስለ ሰሙየው አንድ ጃንጥ ላይ ሸመጥቻለሁ ብሏል እልል በሉላችሁ ያሳድግልኝ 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 5000 ብር 65 ቆርቆሮ 65 ቆርቆሮ የሚገርም ነው የሚገርም አረባካጆ አመስግኑልኝ 65 በኮልፌ ቀራኒው ክፍለ ከተማ በደብሩ በተሰበሰቡ ወጣቶች የሚንቀሳቀሰው ማህበረ ራጉኤል በደብሩ መቃኞ ተሰርቶ እግዚአብሔርን ለማመስገን ስለረዱን በሚል ለደብሩ አስተዳዳሪ መልአከ ገነት ቆሞስ አባ ገብረ ሚካኤልና ለደብሩ ጻፊ መጋቤ ሃይማኖት ከማህበረ ራጉኤል መንፈሳዊ ወጣቶቹ የተዘጋጀላቸውን ስጦታ በኮልፌ ቀራኒው ቤተክህነት ሥራ አስኪያጅ በሊቀ ትጉሃን ወንደሰን አማካኝነት እንዲበረከትላቸው ተደርጓል። በመጨረሻም የንግስ በዓሉ በደብሩ አስተዳዳሪ ቃለ ምዕዳን ተጠናቋል። ክብር ምስጋና ለጻድቁ አባታችን ዮሐንስ ጸጋዬ። ክብር ምስጋና ለሰማይቷ አሰማ። ክብር ምስጋና ለቅዱሳን እዚህ ያለው በመንበሩ ያሉ ቅዱሳን ክብር ምስጋና ይሁን። እግዚአብሔር አምላክ ጌታችን ይምራናችሁ። ወዳጅ ይምራናችሁ። እናንተም በጤና ጻድቁ ይጠብቋችሁ። የምትፈልጉት ፍላጎታችሁ እግዚአብሔር ያማልላችሁ። ሁሉ የሚቻለው ቢወድም አይወድም ማንም የማያስገድዶ አምላክ ክብር ምስጋና ይሁን ለባለቤቱ ክርስቶስ። ይሄ ካልኩ ይበቃኛል። ቀደም ሲል የተመለከትነውን የንግስ ክብረ በዓል የታደምንበት ደብር በቅድስት አርሴማ ስም በ2001 ዓመተ ምህረት እንደ ተመሰረተ ሲነገር በወቅቱ በተለያዩ አካላት በተነሳ ተቃውሞ ጽላቱን ወደ ኮልፌ ደብረ ምጥማቅ ቅዱስ ፊሊጶስ ቤተክርስቲያን ገብቶ እንደቆየ ይነገራል። ከአመታት በኋላ በ2011 ዓመተ ምህረት ህዳር 6 ቀን እንደገና ጽላቱ ወደ ስፍራው ተመልሶ ደብሩ በቅድስት አርሴማ ስም አገልግሎት መስጠት ጀመረ። በተጨማሪም በብፁዕ አቡነ ዮናስ በአፋር ሀገረ ስብከት ሊቀ ጳጳስ አማካኝነት የአቡነ እጨጌ ዮሐንስ ጽላት እንዲገባ ተደረገ። የዚህ ገነተ ሰማይ ቅድስት አርሴማ ወእጨጌ ዮሐንስ ቤተ ክርስቲያን ጸበል ስፍራ ለማምራት በአካባቢው የሚገኝ እድሜ ጠገብ የደን ስፍራን ማቋረጥ ልንጀምር ነው። የምራስ ይሁን ይባላልው የገነተ ሰማይ ቅድስት አርሴማ ወጨጌ ዮሐንስ ቤተክርስቲያን ስብከቱን ጌደ አላፊ ነኝ። ይሄንን ሚዲያ የምትከታተሉላችሁ አሁን የምትመለከቱት በወራ ሰፈር ገነተ ሰማይ ቅድስት አርሴማ ወጨጌ ዮሐንስ ቤተክርስቲያን ነው የምንገኘው ማለት ነው። የምንመለከተው ጻድቁ አባታችን ድንቅ ገቢረ ታምራትን የሚያደርጉበት ወደ ጸበሉ ስፍራ እየተጓዝን ነው ያለ ነው ማለት ነው። አብረን እንድንሄድ ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ ጸበሉ በመናመራበት መንገድ መሃል ላይ ለወደፊት የጻድቁ የአቡነ እጨጌ ዮሐንስ ቤተክርስቲያንን ለመመስረት የታሰበበትን ቦታም ተመለከትን። አሁን ያለነው ወደ ጸበሉ መውረጃ አካፋይ መንገድ ላይ ነው ያለነው ማለት ነው። ይሄ ቦታ በብዙ ሊቃነ ጳጳሳት በብፁዓን ሊቃነ ጳጳሳት የተባረከ የተለየ የተቀደሰ ስፍራ ነው። እንግዲህ ብፁዕ አባታችን አቡነ ዮናስ የአፋር አገረ ስብከት ሊቀ ጳጳስ ታላቁ አባታችን ባህታዊ አባታችን በዚህ ቅዱስ ስፍራ ላይ የጻድቁ አባታችን የአቡነ እጨጌ ዮሐንስ ቤተ መቅደስ እንደሚሰራ ተናግረው ሄደዋልና እግዚአብሔር ቢፈቅድና ቢረዳን በዚህ ስፍራ ላይ የጻድቁ አባታችን የደገኛው ቅዱስ አባታችን የእጨጌ ዮሐንስ ቤተ መቅደስ በዚህ ስፍራ ላይ ይሰራል ብለን ተስፋ እናደርጋለን። በዛ እየተንቀሳቀስን ያለነው እግዚአብሔር ሰላም ከሁላችሁ ጋር ይሁን። አሁንም ወደ ጸበሉ ስፍራ መጓዛችንን ቀጠልን። ጥቂት እንደሄድን በተፈጥሮ መስቀለኛ መንገድ የሆነ ስፍራን አገኘን።
ይህ እንግዲህ የምንመለከተው ስፍራ ወደዛና ወደዚህ በተለየ መልኩ እግዚአብሔር እንግዲህ ያው በፍጥረቱ ግሩም ነውና የሚባለው ይህንን ቦታ እንግዲህ እግዚአብሔር ለራሱ ለቅድስና ስፍራው ሰው እንዲድንበት በረከት እንዲያገኝበት በተለየ መልኩ ያዘጋጀው ስፍራ ነውና እንደምትመለከቱት የመስቀል ቅርጽ ያለው ቦታ ነው ቦታውና ይህም እውነት ለመናገር አስደናቂ በመባል ከሚነገሩለት የደብራችን ዋና ቦታ ነው ማለት ነው። በደን በተከበበ ስፍራ ተፈጥሮን እያደነቅን የጭቃውን መንገድ በየተራ እያለፍን መዳረሻችን ይሆን ዘንድ ያለምነው በርካቶች ስነ ልቦናዊና አካላዊ ፈውስ ወደሚያገኙበት ስፍራ ደረስን። እንግዲህ እግዚአብሔር እንደወደደ ከተወሰኑ ደቂቃ የጉርጉዞ በኋላ ማለት ነው ወደ ጻድቁ አባታችን ድንቀኛው ታምረኛው ድንቅ ድንቅ ታምር በሚያደርጉበት ታላቁ ጸበላቸው ላይ ደርሰናል ማለት ነው። እግዚአብሔር በጻድቁ ላይ የሚሰራው በዚህ ቅዱስ ስፍራ ላይ ድንቅ ነው። የተወደዳችሁ ኦርቶዶክሳውያን አሁን የምንገኘው እውራን በበሩበት ብዙዎች ከካንሰር ከተፈወሱበት ልጅ ያጡ ልጅ ካገኙበት ቅዱስ የጸበል ስፍራ ደርሰናል ማለት ነው። እንደምትመለከቱት የጻድቁ አባታችን የአቡነ ጨቅ ዮሐንስ እንዲሁ ደግሞ የታላቋ ሰማዕት የቅድስት አርሴማ ጸበል ነው የምንመለከተው ማለት ነው። እና ብዙዎች ታሪካቸው የተለወጠበት ቅዱስ ድንቅ ስፍራ ነው። ይህ የምትመለከቱት በጣም በሚደንቅ በተፈጥሯዊ ሁኔታ ወደ ምስራቅ የሚፈልቀው የጻድቁ አባታችን የጨቅ ዮሐንስና የታላቋ ሰማዕት የቅድስት አርሴማ የጸበል ስፍራ ነው የምትመለከቱት ማለት ነውና በዚህ ነው እንግዲህ እግዚአብሔር በተለያዩ በቅዱሳኑ ላይ አድሮ እየፈወሰን እያደነን የሚገኘው ማለት ነው። የምትመለከቱት የታላቋ ሰማዕት የቅድስት አርሴማ ጸበል ሲሆን ደግሞ እዛ ጋር ደግሞ የምትመለከቱት የታላቁ አባታችን የአቡነ ጨቅ ዮሐንስ የጸበል የፈለቀው ነው ማለት ነው። ወደ ምስራቅ የሚፈሰው ጸበላቸው ነው እንግዲህ እግዚአብሔር በአንድም በሌላም ያድናል ነው እና መጽሐፍ የሚለው በጻድቁ አማካኝነት በፈለቀው ጸበላቸው በዚሁ ጸበል ነው ያንን ሁሉ ገቢረ ተአምራት እየተደረገ የሚገኘው ማለት ነው። እንግዲህ እዚህ ስፍራ ላይ ካንሰር የለ፣ ኤችአይቪ የለ፣ ብዙ በምድራችን ላይ ምድር አልችልም ያለቻቸው ተችሎ በጻድቁ ምልጃ የተፈወሰበት ቅዱስ ጸበል የሚፈልቅበት ቅዱስ ስፍራ ነው። በርካቶች በስፍራው በየተራ ይጠመቃሉ፣ በርካቶች ጸበሉን ይጠጣሉ። ለመጠመቅ ያልቻሉ ጸበላቸውን በኩባያ በማቅረብ በስፍራው ባሉ አባቶች ይረጫሉ። በጸበሉ ስፍራም ፈውስ ያገኙ ምእመናን ምስክርነታችን ይሰማልን በማለት ያስነግራሉ። እቴ በጣም ተጨንቃ ተቸግራ ነበረ፣ እንዲሁም ዓለም አልችልም ካለቻቸው ከዚህ ከኤችአይቪ በሽታ ትሰቃይ ነበረ። መጥቼ ለጻድቁ አባቴ ለጨቅ ዮሐንስ አልቅሼ ነገርኳቸው። በእውነት ጸበላቸውንም ይዤላት ይጄ ጸበላቸውን ተዳሰሰች፣ ጠጣች፣ ብትመረመር ነፃ ሆነ ጠወታለች። እግዚአብሔርን አመስግኑልኝ። በእውነት የተወደዳችሁ የክርስቲያኖች ማን ሊያድነን ይችላል? መድኃኒታችን ማን ነው? አናተ ስላሴ ነኝ። መጣው 27 ተጠመቅኩ ስጠጣው፣ አሁን ሙሉ ጤነኛ ነኝ። በሽታውስ ምን ነበር እናቴ? ጋኛል፣ ማጸኔን ያመኛል፣ መስገድ አልችልም ነበረ። ይሄን ያመኝ ነበር፣ ሆዴ የጠበቀ ነበረ። 27 ተጠመቅኩ ስጠጣው፣ አሁን ሆዴም ልክክ ብሎ ቦታው ተመልሷል። እሰግዳለሁ፣ አያመኝም። አሁን ሙሉ ጤነኛ ነኝ። ተመርምር ያለው ጤነኛ ነሽ ተብያለሁኝ። ወደ ጸበሉ ስፍራ ስንመጣ አብረውን የመጡት አባት ለአከ ወንጌል ቀሲስ ሙሉ ዓለም አስፋው ስለ አቡነ ጨቅ ዮሐንስና ስለ ስፍራው ድንቅ ተአምር ጥቂት ይሉን ዘንድ ወደድን። በጻድቁ አባታችን አቡነ ጨቅ ዮሐንስ በዓለም ዘንድ ስማቸው ከፍ ከፍ ብሎ በተለያዩ በአህዛብም በሚያምኑትም ሰዎች ዘንድ እየተጠራ ታምራታቸው በስፋት እየተነገረ ነው። በዚህ በመጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ
የእግዚአብሔር ስም የጸና ግንብ ነው። ጻድቁ ደርሶ ሩጦ ከፍ ከፍ ይላል ይላልና አባታችን ጻድቁ እጨጌ ዮሐንስ ወደ እግዚአብሔር ተጠግተው ወደ እግዚአብሔር ሩጠው ስማቸው በዓለም ላይ ከፍ ከፍ ያለ ታላቅ አባት ናቸው። ድንቅ ድንቅ ታምራትም ያደርጉ በዚህ ዓለም ለተጨነቀው ሕዝብ መዳንና ለተጨነቀው ሕዝብ ደግሞ ረፍት የሆኑ ታላቅ አባት ናቸውና በረከታቸው በእኛ ላይ እንዲያድርብን የእርሱ መልካም ፈቃድ ይሁንልን። በዚህ በትንቢተ ዕንባቆም በምዕራፍ 2 ላይ አይናችሁ ቢያይ የማታምኑትን ቢተረክላችሁ እንኳን የማታምኑትን ድንቅ ታምራት አደርጋለሁ ያለው እግዚአብሔር በጻድቁ ላይ አድሮ ዛሬ ድንቅ ታምራት ያየሁበት ድንቅ ቦታ ነው። መልካም ምድሩ መንፈስን የሚገዛ መልካም ምድሩ ከእግዚአብሔር ጋር የሚያገናኝ ቅዱሳን የተሰወሩበት ቦታ መሆኑን እንዲሁ በማየት ለማረጋገጥ ችለናል። ስማ ጽድቅ ኮንከ ዮሐንስ ስማ ጽድቅ ኮንከ። እንግዲህ የዚህ ታላቅ ደብር ምስረታው በ2001 ዓመተ ምህረት ነው የተመሰረተው ማለት ነው። በደብራችን የሚሰሩት ብዙ ገቢረ ታምራት አሉ እንደተመለከትነው ማለት ነው። በዚህ ድንቅ ስፍራ ላይ እንደምትመለከቱት ደብሩ በትልቅ አገልግሎት ነው እየተሳተፈ ያለው። ወደ ጸበሉ ስፍራ ሲመጣ የመንገዱ ምቹ ያለ መሆን ለተጠማቂዎች የሚያገለግል መጠለያ ባለመኖሩና ለሌሎችም ደብሩ ሊሰራ ያቀዳቸው ተግባራቶች አሉና እነዚህ ምን ምን እንደሆኑ ካስጎብኛችን ለመረዳት ችለናል። የተወደዳችሁ ኦርቶዶክሳውያን አሁንም ቢሆን እንደምትመለከቱት መንገዱ ምቹ አይደለም። እንዲሁም ደግሞ ቦታው ላይ ለመርገጥ የሚመጡ ብዙ ኦርቶዶክሳውያን ለመጠመቅ እየፈለጉ የመጠመቂያ ስፍራ አዳራሽ ስላሌለ ለዚሁ ለመንገዱም እንዲሁም ደግሞ ደብሩ ለሚያደርገው ሰፊ ልማታዊ ስራ ቦታው እንደምትመለከቱት ረግረጋማ ነውና ምቹ ስላልሆነ ምቹ አድርገን ለምእመናኑ ድነት እንዲሆን እንድናስተካክል ሰፊ ስራ እየተሰራ ነውና በዚሁ ደግሞ በተቻላችሁ መጠን ይህንን ሚዲያ የምትመለከቱ ኦርቶዶክሳውያን የእግዚአብሔር ማዳን የገባችሁ የጻድቁ አባታችን የአቡነ እጨጌ ዮሐንስ በረከት ያደረባችሁ ሁላችሁ ለዚህ አገልግሎት የድርሻችሁን እንድታበረከቱ በቤተ ክርስቲያንና በጻድቁ አባታችን በአቡነ እጨጌ ዮሐንስ ስም እንማጸናለን ማለት ነው። እናንተን እና እግዚአብሔርን ተስፋ አድርገን ወደፊት ብዙ ልማታዊ ስራዎች ይሰራሉ ማለት ነው። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። በወይራ ሰፈር ገነተ ሰማይ ቅድስት አርሴማ ወእጨጌ ዮሐንስ ቤተ ክርስቲያን የአቡነ እጨጌ ዮሐንስ ክብረ በዓልን ታድመን በስፍራው ፈውስ የሚገኝበትን የጸበል አካባቢም ጎብኝተን የተለያዩ የሚያስፈልጉ የልማት ተግባራቶችንና ሁኔታዎችንም ሁሉም ያለውን ያቅሙን በእውቀቱ በገንዘቡ በጸሎቱና በሐሳቡ ይደግፍ ዘንድ መልእክት በማስተላለፍ ዝግጅታችንን ቋጨን። እዚህ ቅዱስና ድንቅ ቦታ የልማት አገልግሎት እንዲሁም ደግሞ ለተለያዩ ለቤተ ክርስቲያኒቷ አገልግሎት የሚውለውን በጎ ፍቃዳችሁን እንዲሁም ደግሞ እርዳታ የምታበረከቱ ኦርቶዶክሳውያን የታላቁ ጸማይት የታላቁ አባታችን የእጨጌ ዮሐንስ ወዳጅ ሆናችሁ ወይራ ሰፈር ቅድስት አርሴማ ወእጨጌ ዮሐንስ ቤተ ክርስቲያን ባንክ ቁጥር የኢትዮጵያ ንግድ ባንክ 1 0 0 0 38 53 36 466 ይህንን አስተዋጽኦ እንድታበረከቱልን የጻድቁ አባታችን የአቡነ እጨጌ ዮሐንስ ጸጋ በረከት በሁላችሁ ላይ ይደር። ስማ ጽድቅ ኮንከ። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1 42 55 16 969 በአቢሲኒያ ባንክ 73 74 40 75 በአዋሽ ባንክ 01 32
05 50 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።